ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድና የኤሌክትሪክ ኃይል ማመንጫዎች እንዲሁም የባህር ትራንስፖርትና ሎጂስቲክስ ድርጅት ከፍተኛ ድርሻ የመንግስት ሆኖ ቀሪው ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ ተወስኗል። የድርጅቶቹን የስራ ቅልጥፍናና ውጤታማነት መጨመር፣ የገንዘብ አቅማቸውን ማሳደግ ብሎም ከሚገኘው ገቢ የሀገራችንን የዕዳ ጫና ማቃለል የውሳኔው መነሻዎች ናቸው። ይሁንና ጉዳዩ እስካሁንም ድረስ እያከራከረ ይገኛል። ከሰሞኑ እዚህ አዲስ አበባ ውስጥ ፕራይቬታይዜሽንን አስመልክተው በተዘጋጁ ሁለት መድረኮች ላይም ይኸው ክርክር በተሟሟቀ መልኩ ሲካሄድ ታዝበናል። በተለይ የሀገር ኩራት ነው የሚባለው የኢትዮጵያ አየር መንገድ የተወሰነ ድርሻ ለግል ባለሀብቶች ይሸጣል መባሉ ያልተዋጠላቸው ሰዎች ቁጥር ቀላል አይደለም። ምን ለማምጣት ነው የአየር መንገዱ የተወሰነ ድርሻ የሚሸጠው ሲሉ ይሞግታሉ። እንደ ምጣኔ ሀብት ባለሙያው ፕሮፌሰር አለማየሁ ገዳ ያሉት ደግሞ መሸጥ የለበትም በሚል ቅስቀሳ ሁሉ ያደርጋሉ። ኢትዮጵያን አየር መንገድ ብዙ ቦታ ላይ በአማርኛም በእንግሊዝኛም በዌብሳይትም ስቀሰቅስ ነበር። መሸጥ የሌለበት ነገር ነው። በምንም መስፈርት ኢትዮጵያ አየር መንገድ ኮምፕቲቲቭ ላረገው ነው ብሎ መሸጥ አይቻልም። ገንዘብ ቸግሮኝ ነው አንድ ነገር ነው። ኮምፕቲቲቭ ላረገው ቶፕ ሰቨን አሜሪካን አየር መንገድ የትርፍ ዕዳጋቸው ብታዩ 4.5% ነው። የኢትዮጵያ ከ9 እስከ 13 ነው በአማካኝ ያለፈው 5 ዓመት። በቴክኖሎጂ አቶ ግርማ ዋቂ አቶ ተወልደ እንደነገሩን አንድም ነገር አይጨምርለትም። ፕራይቬታይዝ ቢደረግ ቴክኖሎጂውን የሰው ኃይሉ ሊያዘምነው ምንም የሚጨምርለት ነገር የለም። ኦልሬዲ ኮምፒቲቲቭ ነው። ትርፉ ያን ያህል አመርቂ አይደለም። በአማካኝ 200-250 ሚሊዮን ዶላር ነው ያለፈው። ግን የሚቀጥረው ሰው በተለይ ፖርት ለሌለው ሀገር ስትራቴጂክ ፖይንቱ ከእንደገና እንደውም ለሌላውም ሌሰን ይመስለኛል። እኔ ጂቢ የተሰኘ ድርጅት ማኔጂንግ ዳይሬክተር የሆኑት አቶ ጌታቸው ቢሻ ወረድ አየር መንገዱ መሸጥ የለበትም የሚል አቋም ያላቸው ሌላው ሰው ናቸው። ከተለያዩ ዓለም አቀፍ ተቋማት የሚደረግብን ግፊት ካለም እሱን መመከት ይሻላል ባይም ናቸው። ኢትዮጵያን ኤርላይንስ ኢት ኢዝ አክቹዋሊ ዘ ፕራይድ ኢፍ ዩ ዋንት አክቹዋሊ ቱ ፕራይቬት ኢትዮጵያን ኤርላይንስ የኢትዮጵያ አየር መንገድ እንደ እውነቱ ከሆነ ኩራታችን ነው። ወደ ግል የምታዞረው ለምንድን ነው? ውጤታማ እንዲሆን። ቀድሞውኑ ውጤታማ ነው። መሆን በሚገባው ደረጃ ውጤታማ ነው። ገቢውን ከፍ ለማድረግ በገቢ በኩልም ችግር ያለበት አይደለም። ሌላው የሚቀርበው ምክንያት አየር መንገዱን በመሸጥ ዜጎች ድርሻ እንዲኖራቸው ማድረግ የሚል ነው። ነገር ግን ሁላችንም የኢትዮጵያ አየር መንገድ የእኛ እንደሆነ ነው የሚሰማን፣ አይደለም እንዴ? ስለዚህ መነሻችን ወደ ግል ማዞር የሚል መሆን የለበትም። ሌላ አማራጭ የለም ወይ ብለን መጠየቅ ይገባል። አዎ፣ በእርግጥ ከፍተኛ ጫና አለብን። ነገር ግን እነዚህን ጫናዎች ለመቋቋም መሞከር አለብን። But we have to try to resist them. HST የተባለው አማካሪ ድርጅት ዳይሬክተር የሆኑት አቶ ጌታቸው ዘውዴ ደግሞ በጥሩ ይዞታ ላይ የሚገኘውን የኢትዮጵያ አየር መንገድ ወደ ግል ለማዞር መጣደፍ ተገቢ እንዳልሆነ ይናገራሉ። ከኬንያ አየር መንገድ ትምህርት መውሰድ ተገቢ ስለመሆኑ ማከለዋል። Ethiopian Airlines with all the criteria that we take into consideration is performing well and we should not even think of privatizing. የኢትዮጵያ አየር መንገድ በሁሉም መመዘኛ በጥሩ ይዞታ ላይ የሚገኝ ነው። ወደ ግል ስለማዞር ልናስበው ሁሉ የሚገባ አይደለም። ብዙ ጊዜ የኬንያ አየር መንገድ ምሳሌ ሆኖ ይጠቀሳል። የኬንያ አየር መንገድ ከ24 ዓመት በፊት ነው ወደ ግል እንዲዞር የተደረገው። አሁን ግን በመጥፎ ሁኔታ ላይ ነው የሚገኘው። ስለዚህ የኢትዮጵያ አየር መንገድ ወደ ግል ስለማዞር መታሰብ የለበትም። የኢትዮጵያ አየር መንገድን የተወሰነ ድርሻ መሸጥ የመንግስት የልማት ድርጅቶችን በማሻሻል ማዕቀፍ ውስጥ ያለ እንጂ ብቻውን ጎልቶ የወጣ አይደለም የሚሉት በገንዘብ ሚኒስቴር ከፍተኛ አማካሪ የሆኑት ዶክተር ብሩክ ታዬ ናቸው። በዚህ ሂደት ውስጥ የሚኖር ድርሻ መሸጥ በከፍተኛ ጥንቃቄ የሚከናወን እንደሆነ ዶክተር ብሩክ ጨምረው ተናግረዋል። የህዝብ ንብረት ስለሆነ ወደ ግል ዘርፍ የሚዞረው እያንዳንዱ የትራንዛክሽንም ስራ ቢሆን የቫሉዌሽንም ስራ ቢሆን በደንብ ታይተው ቫሊዴት ተደርገው ነው ወደ ትራንዛክሽን የሚገባው። ስለዚህ ስጋት ለሚሆኑት ነገሮች በተለይ በሪፎርሙ እንዳለ አኳያ በቂ የሆነ የሰው ኃይል በማደራጀት ከዛ ለምሳሌ ትራንዛክሽን የሚሰራውንና ከፕራይቬታይዜሽን በፊት ያሉትን ጥናቶች የሚያጠናውን የተለያየ እንዲሆን በመሀሉ ሁለቱ ኢንፎርሜሽኖች ከዛ ወደዚህ የማይሄድበት ራሳቸውን ችለው የሚሰሩበትን አወቃቀር ነው ያስቀመጥ ነው። ከቅርብ ጊዜ ወዲህ የድርጅቶቹን የተወሰነ ድርሻ ስለመሸጥ ሲወሳ የኢትዮጵያ አየር መንገድ ስም ሳይጠቀስ ያልፋል። ይህ ደግሞ መንግስት በጉዳዩ ዙሪያ ስጋት የገባቸውን ዜጎች ድምፅ ሰምቶ ሀሳቡን ቀይሮ ይሆናል በሚል የሚናገሩ አሉ። ዶክተር ብሩክ ግን የኢትዮጵያ አየር መንገድ አሁንም የማሻሻያው አካል እንደሆነ ይቀጥላል ብለዋል። የኢትዮጵያን ኤርላይንስ የሪፎርሙ አካል ነው፣ የቀረ ነገር የለም። ነገር ግን በሪፖርቲ ሜካኒዝም እዚህ ጋር ደርሰናል እንደዚህ ሪፖርት ማድረግ እንችላለን የሚል ነገር ስለሌለ ነው እንጂ የሪፎርሙ አካል ነው። ፓርሻሊ ፕራይቬታይዝ
ከሚሆኑት የመንግስት ልማት ድርጅቶች መካከል አንዱ ከዛ ላይ ምንም የተየረ ነገር የለም። ትኩረቱ መሆን ያለበት እንዴት የአየር መንገዱ የተወሰነ ድርሻ ለግል ባለሀብቶች ሊሸጥ ይገባዋል ነው እንጂ ፈጽሞ አይነካ የሚል አይደለም የሚሉት የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ዋና ዳይሬክተር አቶ በየነ ገብረ መስቀል ናቸው። I think the most important thing is when should we do privatization of the Ethiopian Airlines? What should we be privatizing of the Ethiopian? እኔ መሰረታዊው ነገር የሚመስለኝ የኢትዮጵያ አየር መንገድን መቼ ነው ወደ ግል ማዞር ያለብን እና የኢትዮጵያ አየር መንገድ የማስተላለፍ ሂደት ምን ሊሆን ይገባዋል የሚለው ነው። እነዚህ ጠቃሚዎቹ ጉዳዮች መስሉኛል። አዎ ጊዜ ወስደን መስራት አለብን ወደ ግል ከማዞራችን በፊት። አየር መንገዱን በቶሎ ወደ ግል ማዞር የመንግስት ቀዳሚ አጀንዳም አይደለም። መንግስት አየር መንገዱን ነገ ካልሸጥኩት አላለም በፍጹም። መንግስት የኢትዮጵያ አየር መንገድን የተወሰነ ድርሻ ለባለሀብቶች የሚያስተላልፈው በከፍተኛ ጥንቃቄ እንደሚሆንም ተነግሯል።